የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷን ፓትርያርኮች ከመሾም አስቀድሞ ለበርካታ ዘመናት በግብጽ ኮፕቲክ ቤተ ክርስቲያን የተልእኮ ፓትርያርክ ነበር የምትመራው። አዎ፣ እንግዲህ በሁለቱ ሀገራት በግብጽና በኢትዮጵያ መካከል በወቅቱ በነበሩት መሪዎችም ጭምር በነበረ ድርድርና ንግግር እንግዲህ የመጀመሪያ ኢትዮጵያዊ ፓትርያርክ አቡነ ባስልዮስ የተሾሙት ባለንበት ወርሃ ሰኔ እንደነበር ነው ታሪክ የሚያነሳው። ባልደረባችን ሳራ ሳህለ ስላሴ ታሪካቸውን እንደሚከተለው ታስቃኘናለች። ከሳራ ጋር ጥቂት እንቆይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለ1600 ዓመታት ያህል ስትመራ የቆየችው ከግብጽ በሚላኩ ፓትርያርኮች እንደነበር ታሪክ ያወሳል። ከበርካታ ድርድር በኋላ ቤተ ክርስቲያኒቱ ከግብጽ ኮፕቲክ ቤተ ክርስቲያን ከሚላኩ ጳጳሳት ተጽዕኖ ተላቃ የራሷን ፓትርያርክ መሾም የቻለችው ደግሞ በወርሃ ሰኔ 1951 ዓመተ ምህረት ነበር። አቡነ ባስልዮስ ደግሞ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ ሊቀ ጳጳሳትም ሆነ ፓትርያርክ ናቸው። በተለያዩ የቤተ ክርስቲያኒቱ የክህነት ማዕርጋት ያገለገሉትና በ1924 ዓመተ ምህረት በኢየሩሳሌም የኢትዮጵያ ገዳማት ራይስ ሆነው የተሾሙት አቡኑ በ1926 ዓመተ ምህረትም ጣሊያን ኢትዮጵያን በወረረችበት ጊዜ እዛው በእስራኤል ለመቆየት ተገደው ነበር። አጼ ኃይለ ሥላሴ በስደት ከቆዩበት እንግሊዝ ወደ ኢትዮጵያ ሲመለሱ ግን እሳቸውም መመለሳቸውን ታሪክ ይዘክራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ ፓትርያርክ እንዲኖራት በርካታ ዓመታትን የወሰደ ድርድር ከግብጽ ኮፕቲክ ቤተ ክርስቲያን ጋር ካደረገች በኋላም ንጉሠ ነገሥቱ አጼ ኃይለ ሥላሴ በተገኙበት ስነ ስርዓት አቡነ ባስልዮስ የፓትርያርክነቱን ዘውድ ተቀበሉ። ብፁዕ ከግብጽ ፓትርያርክ ማዕርግ የተቀበሉ የመጀመሪያውና የመጨረሻው ሆነውም ይታወሳሉ። ፓትርያርኩ አቡነ ባስልዮስ 42 አብያተ ክርስቲያናትንና 12 ትምህርት ቤቶችን እንዳስገነቡም ታሪካቸው ይዘክራል። የፓትርያርኩ ህልፈተ ህይወት ተከትሎም አቡነ ቴዎፍሎስ ሁለተኛው ኢትዮጵያዊ ፓትርያርክ ሆነው ተሹሟል። ሳምንቱ በታሪክም አቡነ ባስልዮስን በወርሃ ሰኔ የተሾሙ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብሎ ያስታውሳቸዋል።